ሰላም የኔ ውድ ቤተሰቦች እንዴት ናችሁ? ሰላም ነው? ሰላማችሁ ብዙ ይበልልኝ ባላችሁበት የኔ ውድ ቅመም ምርጥ ፋሚሊዎች እንዴት ናችሁ? አለሁኝ እኔ ክብር ለመድኃኔዓለም ለዚህ ቀን ለዚህ ዕለት ያደረሰን ክብሩን እሱ ይውሰደው አለው። ውዶቼ፣ ማሮቼ፣ ፍቅሮቼ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ አይደለም። ለምን ብዙ እይታ የለውም በጭራሽ የለውም። እና እባካችሁን ሰብስክራይብ፣ ላይክ፣ ኮሜንት እያደረጋችሁ አበረታቱኝ። እኔ ምርጥ የመዳም ጋሪ ነኝና አበረታቱኝ እላችኋለሁ ውዶቼ። ኢትዮጵያ ላይ በጣም ዩቲዩበሮች በጣም እያስቸገሩ ነው። በነገራችን ላይ እኔ ድራማም ለማለት በዚህ ልክ ክብርን የሚያወርድ ድራማ አይቼም ሰምቼም አላውቅምና ኧረ በጣም ያስጠላል። እግዚአብሔርን በጣም ያስጠላል። አሁን በማን መሰላችሁ የመጣሁባችሁ? በአላዛርና በሚስቱ ማለት ነው ትንሱ። በጣም ነው ያሳዘነችኝ እግዚአብሔርን በጣም ከምላችሁ በላይ ማለት ነው። ምክንያቱም በቃ ፍቅር ነውና ገባችበት ይሆነኛል ብላ ከዛ ደግሞ እናቲቱም አሽቃበጠች፣ ዳረቻቸው። ከዳረቻቸው በኋላ አይ ቲንክ ይመስለኛል ልጅቷ ለእናትየው ባሪያ ልትሆን አልቻለችላትም መሰለኝ። በቃ እንደዛ ነው የተረዳሁት። ምክንያቱም ላይክ ልጅቷ ለእናቷ አገልጋይ ላይክ እንደ አጋዥ ሆና ብትሆንላት በቃ በጣም ፍቅር ይሆኑ ነበር። ልጅቷ ለዛ እጅ አልሰጣችላትም ይመስለኛል እንደተረዳሁት እንደሆነው ማለት ነው። ከዛ ያንን ስላላደረገችላት ምንድነው ምርጫዋ? ሰውን ማፋታት። እናት ታስታርቃለች፣ እናት ታግባባለች፣ እናት የፈለገ ልጅ የገባበት ገብታ ነገሮችን ታስተካክላለች፣ እኔ እስከማውቀው ማለት ነው። ግን የእሷ ግን ለማፋታት እስከ ጥግ ድረስ ሄደች። ይሄው ግን የሚፋቱም አይመስለኝም። ወረቀት ላይ ፈረመች እንጂ ወረቀት ማለት ምንም ማለት አይደለም። ግን በጣም ያስጠላል፣ በጣም ያሳዝናል። እግዚአብሔርን ነው የምላችሁ። በዚህ ልክ ልጅቷ በተለይ እርጉዝም ባትሆን በሴት ላይ እንደዚህ መሆን በጣም ያስጠላል። ጌታን ነው የምላችሁ። ሴት እህት ናት፣ ሴት እናት ናት፣ ሴት ሁሉ ነገር ናት። የምሬን ነው የምላችሁ። ግን በዚህ ልክ ካስረገዛችሁ በኋላ የፈለጋችሁትን ካገኛችሁ በኋላ ፍቺ የምትሉት ነገር በጣም ነው የሚያስጠላው። ሁላችሁም አይደላችሁ። በተለይ አላዛር በጣም ያስጠላል። ሌላ ግን ማንም እኔ እንጃ። አብርሃምም ቢሆን እሷ ናት ካልፈታኝ ብላ ብላ የተፋቱት እንጂ አብርሃም መፋታት አልፈለግም። ላይክ እንደ ትንሱ ማለት ነው። እንደ ትንሱ ነበር እሱ ማለት ነው። እና በጣም ማርያምን በጣም ያስጠላል፣ በጣም ይደብራል። ትንሱ አይዞሽ፣ እግዚአብሔር አለልሽ ላንቺና እጄ በጣም እንትን እያለኝ ነውና እግዚአብሔር አለልሽ ላንቺ። እግዚአብሔር የማይተኛው እግዚአብሔር አለ፣ ለበጎ ነው እንደዚህ የሚያደርገውና አይዞሽ የኔ እናት፣ የኔ ፍቅር፣ የኔ ቆንጆ፣ ሁሉን ነገር ፈጣሪ አምላክ ያስተካክል። ምንም ማድረግ አይቻልም ከዚህ ውጪና ምን ይባላል? በዚህ ልክ በስመ አብ ወመንፈስ ቅዱስ በጣም ያስጠላልና አይዞሽ እግዚአብሔር አምላክ ካንቺ ጋር ይሁን። እንግዲህ የሆድሽን በጀርባሽ ያድርግ ፈጣሪ አምላክ። እንግዲህ እንደዛ ብያለሁ። በጣም መከታተል ጀመርኩኝ። አሁን ደግሞ እናንተ በተለይ በዚህ አይነት ሲቹዌሽን ላይ ሆነሽ በጣም ነው ያዘንኩትና በጣም ነው እየተከታተልኩት ያለሁትና አይዞሽ እመቤቴ ታውቃለች። እንግዲህ እሷ ታስተካከል ሁሉን ነገር። ውዶቼም እኔን ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር አድርጉልኝ፣ አበረታቱኝ፣ ጠይቁኝ። እኔም ወገናችሁ ነኝ፣ ደማችሁ ነኝና ሰው የደረሰበት ልድረስ ልስራ ነው ያልኳችሁና ሰብስክራይብ አድርጉ፣ አበረታቱኝ። ወዳችኋለሁ ምርጦቼ፣ ማሮቼ፣ ፍቅሮቼ። አይ ላቭ ዩ ሶ ማች። ኢትዮጵያ ለዘላለም ትኑር። ባይ ባይ።